አንቺ ወሳገድሉ ባላለው እግዚአብሔር ከሰይጣን ሰውሮት ነበር ግን እግዚአብሔር በሰጠው ጸጋ ጌታ ገለጠው ጌታ ይባረክ ከአንድም ሁለት ሶስት ጊዜ ሄጃለ ሆስፒታል ማለት ነው በጣም ነው ጡቴን የሚያመኝ በጣም እና እህቴ ወደ ጌታ ሄደችው በዚህ በሽታ ነው ልክ እሷ ከውጪ መጣች እንዲታማና እሷ ልክ ያስታመው የኔ ጡት ጀመረኝ ጡቴን በጣም ነው የሚያመኝና ምንድነው የሚያመኝ የሷን ስላየው ይሁን እንዳ ይያልኩ በጣም ነው የሚያመኝ ከዛ እሷ ወደ ጌታ ሄደች እኔ ግን ጡቴ አልተወኝም ከዛ ለእህቴ ገነት ነግራታለሁ አረ ገኒ ጡቴን በጣም ነው የሚያመኝ ስላት አይ እስቲ ቆይ ጸልይ ትልና ከዛ ሄድኩኝ ሆስፒታል ሆስፒታል ስትሄድ ምንም የለምሉና ፓራስታሞል ነው የሚያዙልኝ አሁንም ድጋሚ ሲሄድ አልትራሳውንድ ታዘዘልኝ ስታይ አሁንም አልትራሳውንድ ምንም የለም ብሎ አሁንም ፓራስታሞል አዘዘልኝ እኔ ግን በጣም ነው የሚያመኝ ጡቴን በጣም ለሊትም በቃ በጣም ነው የሚያመኝ እና ሁልጊዜ ግን እንዲላሉ ጌታ ሆይ ይሆነ ምንም የለም ይያሉኝ ነው የጡቴን ነገር አይተሃል አይደል እግዚአብሔር ላለው ጧትም ማታም ስነሳይን ቃል ነው የምናገረው መጨረሻ ላይ በጣም ሲያመኝ ለባለቤቴም ለልጆቼም እኔ ግን ጡቴን ያመመኝ ነው ስላቸው አይ ምንም አንጸልይ በቃ ይሉኛል ከዛ ሆስፒታል ሄድኩኝ ድጋሚ ሄድኩኝ ድጋሚ ሲሄድ ይሁንና ቪዥን የሚባል ሆስፒታል ታየው በጣም ያመመኝ ነው እኔ እዚህ ጋር ሁሉ በቃ እስከዚህ እስከ ጀርባዬ ነው የሚሰማኝ ሲጠቀጥቀኝ ማለት ነው ሲሄድ አሁን ምንም ነገር የለም አሉኝ ለጌታው ይሄ ነገር ምንም ነገር የለም ይሉኛል ምንድነው ይሄ ነገር እኔ ግን አውቀዋለሁና አንድ እህት አለች እዚህ ውስጥ እሷም ታቃለችና ለሷ የጡቱን ስሜት ስለምታቀው ጡትሽን ሲጀምርሽ እንዴት ነው ያረጋሽ ስላት እንዴ ነው ያደረገኝ ከዛ በኋላ ነው የተነሳው ብላ ነገረችኝ ጌታው በኢየሱስም በኔ ላይ ይሄ አይሆንም ብዬ በቃ ሁሌን በጌታም ወራረደው ከዛ በእሁድለታ በእግዚአብሔር ሰው ጌታ ተናገረኝ ጡትሽ አይቆረጥም ብሎ ጌታ ይባረክ ከሐኪሞች የተሰወረውን እግዚአብሔር በቀባው ሰው ገለጠው ጌታን አመስግኑልኝ ለጌታ እልልታ ጭብጨባችሁ ከፍ ይበል እስኪ ሃሌሉያ እንዲኖ ያለችኝ ሃሌሉያ እዚህ በዚህ ነው ሞተች አዎ እህቴ በዚህ ነው ሞተች ቀኛችሁ ከፈርኩ እንትና የበላ አንተና የበላ አሜን እንትና በመወተበት አንተ አትሞት አሜን ነገሮቻችሁ ሙሉ ይቀየራል አሜን እንኳን ደስ አለሽ አሜን ናይ ዝጋ ለማታ ያለው ክፉ አንቺን አገኘሽ እንኳን ጌታ ረዳሽ ሙላቱ ገብረዮሐንስ ባላለው ለዚህ ለአዲስ አበባ እንግዳ ነኝ ቅርብ ጊዜ ነው ግን አንድ አመት ሆኖኛል እና እግሬም በጣም ከ2005 በፊት ነው እግሬን የሚያመኝ የነበረውና በጸሎት ያው እየቆየው በጣም እዚህ ከመጣው በጣም አመመኝ እና አንድ ቀን የሱን ቴሌቪዥን ሁሌ አያለሁ እና ሲያወጅ ሰማሁኝ ሲያወጅ ሰማ እንዴ ያልኩኝና አዩ በደንብ ሰማውና ውይ አልኩ ለካ የነብይ የሰው አባት ነው እንዴ አልኩኝ እግሬን እንደዚህ ነው የሚቆርጠኝ ልክ አጥንት እንደሚቆረጥ ነው የሚቆርጠኝ በጣም ነው የሚያመኝ የነበረው ከዛ ተጸለይ ተፈወሽ አዎ ተጸለይልኝ አንተ ራስህ ጸለይክልኝ ደስታ ውስጥ ገባው ተፈወስኩ እግዚአብሔር ስሙ የተባረከ ይሁን እንደገናም ደግሞ ሌላ ፎቶ እየመጥቼ ነበር እሱ መልካም ሆነልኝ ጌታ ይባርክ ጉባኤ ያጨበጭባል ኑ እዚህ መለከቷ ተሰይ ከዚህ ከአዲስ አበባ ነው የመጣችው ሰሜን ትባላለች ለረጅም ጊዜ ያክል ምን እንደሆነ አታውቅም ትታመማለች የፋይናንሻል ኬዞች አሉ ምን እንደሆነ ምንም የምታውቀው ነገር የለም ረጅም ጊዜ ህክምና ቦታ ተመላለሰች ምንም መፍትሄ ልታገኝ አልቻለች በዚህ በጉባኤ ውስጥ መጣች ቃል አውጣላት ጸለይክላት አሜን ብላ ወሰደች በተጨማሪ ደግሞ ገስታውስ ገባች ገስታውስም ገብታ ጸለይክላት አሁን ከዛ ከተጸለየበት ጊዜ አንስቶ እስካሁን ድረስ ምንም አይነት በሽታ የለም ምንም አይነት የፋይናንስ ችግር የለም ሙሉ በሙሉ ተፈውሳ ለምስክርነት መጣለች ሆኖልሻል አሜን አው ከዚህ በፊት እና በፋይናንስም በጣም ችግር ነበረብኝና በፊት ዱባይ ምንም እየተመላለስኩ ሰራ ነበር ከዛ ዜሮ ገብቼ ነበር አሁን በቃ በፋይናንስም እንትን ያለሽ ትባረክ ያለሽ ብለይ ነበርና
ከዛ በጤንነቴም የሚታመመውን እንኳን አላቀም ከራሴ ጀምሮ እግሮቼ ሁሉ ምናምን አንዳንዴ መሄድ እስኪያቅተኝ ድረስ ነበርና እግዚአብሔር ይመስገን እሱን ተፈውሻለሁ። ደግሞ ከዚህ በፊት እዳ ነበረብኝ ብዙ እዳ ከዛ እግዚአብሔር እንትን አደረገልኝ በቃ ተሰረዘ እዳ። እሰይ እሰይ። ዘሩን ይባላልው የመጣው እዚ ከአዲስ አበባ ነው። እዚ ጎፋ ከጎፋ ነው የመጣው። ለኔ የሆነልኝ እግዚአብሔር ሰው እዛ ጎፋ ሲያገለግልኝ ጉባኤ ውስጥ ጭንጋፋ የሚያስቸግር ሰዎች እስቲ እጃችሁ አንሱ ብሎ ከዛ ጀናን እሰውት ከዛ በኋላ ከዛሬ ጀምሮ ጭንጋፋ ይቆማል ብሎ ቃል አወጣ። ከዛ በኋላ ሄድኩኝ። ከዛ በኋላ ሲሄድ መጀመሪያ ልጅ ሴት ልጅ ወለድኩኝ። ከዛ ጀምረ ወንድ ልጅ ወለድኩ። አሁን ለጌታ አለልታ ዳድ ሲሊናግረኝ እንደዚህ ነው አደም መውለድ የፈለገ 3 ጊዜ ነው የጨነገፈበት። ሚስቱ ይታረክዛለች ይወርድባታል 3 ጊዜ ማለት ነው። ነገር ግን ቸርች መጣ አንተ በጉባኤ ላይ ቃል ታወጣለህ ከዚህ በኋላ ጭንገፋ አይሆንም ብለህ ቃል አወጣ። ያን ቃል አሜን ብሎ ተቀበለ። አሁን ሴትና ወንድ ወልጃለሁ ሁለት ልጅ አለኝ ይላል ነው። ለጌታ አለርታ ጨብጨባችሁ ከፍ ይበርስኪ። እቺናት እንዴ ያለች ነው ሐዋርያውንም ጂሰስ ወንደርፉል ቸርችንም በጣም ነው መወዳችሁ። ለረጅም ጊዜ በሚዲያ ነው መከታተለው እዚህ ቸርች የትኛው ማጥቢያ ላይ መጥቼ ያላውቅ። ነገር ግን ለ8 አመት ያክል 3 ልጆችን ያላባት በማሳደግበት ሰዓት ላይ በልብ በሽታ በጣም እቸገር ነበር። ምን እንደሆነ ማቀው ነገር የለም ረጅም ጊዜ ይታመማለሁ። ከዛም በኋላ ያደረኩት አንድ ነገር ነው የእግዚአብሔር ሐዋርያው እስራኤል ዳንሳ በቲቪ ሲያገለግል ውሃ ወስጄ ቲቪው ስር ብቻ ነው ቁጭ ያደረኩት። ቃል ሲያወጣ አሜን ይያልኩ ቃል ሲያወጣ አሜን ይያልኩኝ በስተመጨረሻ ያን ውሃ ወስጄ ጠጣሁኝ። ለ8 አመት ሙሉ እታመምበት ከነበረው የልብ በሽታ አሁን ላይ ሙሉ በሙሉ ተፈውሻለሁ። እግዚአብሔርን አመስግኑልኝ ያለሽ። ሃሌሉያ። አንቺ ልብ ነው የሚያምሽ? እኔ ሩቅ ሀገር ነኝ 4 ሀገር አልፌ ነው የመጣሁት። 8 አመት ሆዴ እዚህ ጋር ነው ያው ልቤ እዚህ ጋር ያይ በቃኝም ይሄ እዚህ ነው ልቤን ያመኛል መተንፈስ አልችልም። ሽንቴን ሸንቼ ስመለስ ቁና ቁና ነው መተነፈሰው እንዴ ምን ይሻለኛል ወዴ ሊላ ኪን ቤሴድ አልድንም አኪን ቤሴድ አልድንም ጠንቋይ ቤሴድ አልድንም ደፍተራ ቤሴድ አልድንም ስጠይቅ አይነግሩኝም እንዴ ደህነቴን አይነግሩኝ በሽታዬን አይነግሩኝ ምን ይሻለኛል አልኩና ከዛን 3 ወር አስተኛኝ ተኛው 3 ወር ቻና ላይ ደውዬ ደወልኩለት እግዚአብሔር አረ ምን ይሻለኛል ልሞት ነው በችግሬም በችጋሬም ድረስልኝ ልሞት ነው ልጆቼም ተሰቃዩ ከቤት ወጡ አረ ልጆቼን መልስልኝ አረ አድነኝ አልኩት እሺ ያለ ከዛን በቃ ቃል አወጣልኝ ሲጸለይ እዚ ሲጸለይ በቴሌቪዥን ያየቱ አስቀምጬ ተጸለየልኝ ሲጸለይ አንዱን ሃይላንድ አንዱ ልጅ ወሰደ አንዱን አንድ ልጅ ወሰደ እየጠጡ ወደ ቤት ተመለሱ ዘባምና ወደንሽ እናታችን ወደንሻል ምን ሰጣሽን አሉኝ ዴ እኔም ማስቼ ጠጣው ወደ ላይ አለኝ ወጣ አሁንም ወደ ላይ አለኝ ይሳባል ይወረወራል እንዴ በጨርቅ ነው ምጥለው እንጂ በጃል ደፋ ልድናው እንዴ አሁንም አባብዬ ደወልኩ አሁንም አሰለቻቸዋለሁ ስደውል ያነሱልኛል እንዴ ይሉኝም ስደውል ያነሱልኛል 4 ጊዜ ደወለልኝ ተመስገን በቃ አሁን ዳንኩ አልኩ ከዛ አሁንም 3 ወር የተኛሁት በ3 ቀን ወጣልኝ ወደ ላይ ምንም ነገር ወጣልኝ ሽንቴን ልሸና ሲሄድ በቃ ያመልጠኛል እንደዚህ ብዬ ጥብቅልና እንዲሻፍናውና ውሃ ደፋበታለሁ እግሬ ላይ ሽንቴ ያመልጠኛል ምን ብዬ ልንገራችሁ በ3 ቀን የ8 አመቱን በ3 ቀን ዳንኩ። ሃሌሉያ። እስቲ አነ ኢየሱስ ብሎ እስቲ
ላከ ኢየሱስ ፎስ በስክ በሚጸልየው ጸሎት ተፈወስኩ። 8 አመት ያገ በአንድ ቃል እጃችን ከፍ አርጉልኝ። ከዚህ በኋላ በኢየሱስ ማይ ይደገመ አሜን። በሽታ ይደገመ አሜን። ጭንቀፋ ይደገመ አሜን። ክሳራ ይደገመ አሜን። ለክሶ አይሆን አሜን። እስቲ አይደገመ ሰነ አይደገመ። ራሴንም ያመኝ ነበር አ ራሴን ሲነሳብኝ ኡሁ ሲለኝ ከሰክሰኛ እናቴ አረ ይሄ ኡሁሁ 8 አመትሽ እኔ እንደው ለየተኛው ነው ወርቅ ጥላ ማስገባ ቢታውሽ አለች። እኔ እምድንበት ቀን አለ ስላት እሷ ሁኔ ጸበል ነች አለች። እሷ ማልዳነች እምድንበት ቦታ አለ አልኳት ያርግልሽ አለች። በሶስት ቀን ውስጥ ኡሁሁ ሲለኝ ይከሰክሰኛል ይሄን ጭንቅላቴን እና ይሄን ጡቴ ይሄን ነው ያህላል ይሄን ነው ያህላል ይሄ ይሄን ነው ያህላል። በሶስት ቀን ውስጥ ይሄም ያው ጡቴ ምንም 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 ጌታ መልካም ነው አሜን። ለካ አማራጭ ያጣሰ ብዙ ይሆናል። ጸበል ይሄዳለው ጠንቀይ ቤት ይሄዳለው እዛ ሄዳለው እዚ ሄዳለው ግራ ገብቶኛል። በስልክ ጸለይከልኝ ጌታ ፈውሶኛል። አሁን ጡቴ ኖርማል ሰላም ሆኗል። የቀረጉ ደም እንደና አሁን ደሃሙን አልፈልግኝ አለች ነውና ዘርግጅሽ አሜን ዘርግጅሽ በኢየሱስ እይ ቀንብር ካንቺ ይሰበር አሜን። እጅ ደሃ አትሁኝ አሜን። እጅ ሀብታም ሁኝ አሜን። ይሳካልሽ አሜን በኢየሱስ ስም አሜን። ይወንድም ይያል ያለው እንዲ ነው። የዛሬ 15 ቀን ነው እዚህ ቸርች የመጣው ሚያዚያ 1 ቀን ማለት ነው። በመጣበት ሰዓት ላይ የእግዚአብሔር ሰው ሐዋርያው እስራኤል ዳንሳ ተንቢታዊ አዋጅ ያወጀ ያገለገለ ነው። የትኛውም የሞት አዋጅ የተሰበረ ተሰብሯል ጭንገፋ ተሰብሯል ይያለ ያገለገለ ነበር። ኪሳራም አይሆንባችሁም ሀዘን አይሆንባችሁም ይያለ ነበር። እሱ ሚሰራው ነጋዴ ነው። ለእግዚአብሔር የመጀመሪያ ለእናንተ የመጨረሻ ቀን ይሆናል ይያለ ቃል ያወጣ ነበር። እናም ነጋዴ ነኝ አለ ሲነግረኝ ነጋዴ ነው። ከጋሞጎፋ ወደ አዲስ አበባ የቀንድ ከብቶችን ያማላለሰ በመሸጥ ነው መኖረው። የዛን ቀን ግን እዚህ ከተጸለየ በኋላ ግን ሄጄ በመመለስ ላይ ሳለሁኝ የጫንኳቸውም ካብቶች ፍየሎች አሉ። እኔም እዛው መኪና ላይ ነኝ ያለሁት። ከፊት ለፊታችን እንዳጋጣሚ ከባድ መኪና ገባ እና ያ መኪና ኦሬዲ አጭር መብራት አብርቶ ነበር። ልክኛ ስንደርስ ግን በድንጋጤ ይሁን ምን ይሁን አላቀም መብራት ለቀቀብን። በድንጋጤ ነኝ ያለሁበት መኪና ፍሬኑም ተበጠሰ ሹፌሩም ተደናበራል። ወዴት መሄድ እንዳለብን አላቀም። የሐዋርያው እስራኤል ዳንሳ አምላክ ኢየሱስ አንተ ድረስልኝ ብዬ ጮኩኝ። መኪናውን ማን ያቆመው በምን ይቆም እንዴት ይሁን አይታወቅም። የሞት አዋጅ ተሰበረ ከኪሳራም አመለጥኩኝ። ዛሬ ለመስክርነት መጥቻለሁ። ይቺት ደሞ እያለች ያለችው እንዴ 6 አመት ሙሉ ምን እንደሆነ አላውቅም ጭንቅላቴን ይይዘኛል። እንደ ጭንቀትም ነው እብደትም ነው ለስድስት አመት ሙሉ እና በመንግ እንደሆነ ምንም የማውቀው ነገር የለም። ወደ ቸርች መጣሁ። የእግዚአብሔር ሰው ቃል ሲያወጣ አሜን ብዬ ተቀበልኩ ተጸለየልኝ። አሁን ሙሉ በሙሉ ተፈውሻለሁ እያለች ነው። ሃሌሉያ አንተ ተፈውሰሻል። ሙሉ ሰላም ይሁንልሽ። ክፉ አገኝሽ ይሳካልሽ በኢየሱስ ስም። ማኑኤል የሚያወዛውዛ ነው።